ሰላም ጥና አድማጭ ተመልካቾቻችን ይህ የላሊበላ የመንግስት ኮሚኒኬሽን የዩትብ ቻናል ነው የእለቱን አባይ ዜናዎች እንደሚከትለው እናቀርባለን የላሊበላ ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽፈት ቤት ከንጹህ መጠጥ ውሃ ባለፈ የፍራፍሬ ውጤቶችን በማምረት ማቅረቡ ተጠቃሚ እንዳደረጋቸው በከተማ የሚገኙ ሆቴል ባለቤቶች ተናገሩ በላሊበላ በርካታ ሆቴሎች የሚገኙ ሲሆን ለነዚህ አገልግሎት የሚውል አትክልትና ፍራፍሬ ውጤቶች በአካባቢው በሚፈለገው መልኩ የሚመረት ባለመሆኑ ከሌሎች አካባቢዎች በማምጣት ፍላጎትን ለመሸፈን ጥረት ሲደረግ ቆይቷል ዛሬ ላይ የላሊበላ ከተማ ውሃ ፍሳሽ አገልግሎት ጽፈት ቤት ለከተማው ንጹህ መጠጥ ውሃን እያመረተ ባለው የሹምሻ ቀበሌ ውሃው የሚመረትበትን አካባቢ ስነ ምህዳር በመጠበቅ ውሃው ለረዥም ጊዜ አገልግሎት እንዲሰጥ ከማድረግ ባለፈ የተለያዩ አትክልትና ፍራፍሬ ውጤቶችን በማምረት በአካባቢ ለሚገኙ ሆቴሎች እያቀረበ ይገኛል ተቋሙ እያመረተው ባለው የአትክልትና ፍራፍሬ ውጤቶች ተጠቃሚ ከሆኑት መካከል በአካባቢው በሆቴል ዘርፍ የተሰማሩት አቶ መሳይ መኮነን እንደሚሉት ከዚህ ቀደም የፍራፍሬ ውጤቶችን ለሆቴሎች ግብአት ያገኙ የነበሩት ከሌሎች አካባቢዎች እንደነበርና ያም በሚፈለገው መልኩ ይቀርብ እንዳልነበር ተናግረው በከተማ ያለውን የፍራፍሬ አቅርቦት ለማሟላት በአካባቢው እየተመረተ ያለው የአትክልትና ፍራፍሬ በተመጣጣይ ዋጋ የሚቀርብ በመሆኑ ተጠቃሚ እንዳደረጋቸው ተናግረዋል ሌላው ይላል ሆቴል ስራ አስኪያጅ የሆኑት አቶ ሀይሌ ንጋቴ እንደሚሉት ላሊበላ ከፍተኛ የቱሪዝም እንቅስቃሴ ያለበት እንደመሆኑ የሚመጡ እንግዶችን ሊያረጋ የሚችል ና ፍራፍሬ ውጤቶች በሚፈለገው መልኩ እንዳል እንዳልነበር ጠቅሰው በቅርብ እየተመርቱ ያሉት የፍራፍሬ ውጤቶች ተጠቃሚ እያደረጓቸው መሆኑን ተናግረዋል ለቱሪስቶችም በሚፈልጉት መልኩ በወቅቱ ለማቅረብ ምቹ ሁኔታ ና ተጠቃሚ እንዳደረጋቸውም ጨምረው ተናግረዋል የከተማ አስተዳደር ውሃና ፍሳሽ አገልግሎት ጽፈት ኃላፊ አቶ መለስ አየለ እንደሚሉት በአካባቢ የተመርተ ያለውን ውሃ ለረጅም አገልግሎት እንዲሰጥ ለረጅም ጊዜ አገልግሎት እንዲሰጥ ለማድረግ የአካባቢውን ምህዳር ለመጠበቅ እየተሰራ መሆኑን ተናግረው አካባቢው እርጥ በታጠር በመሆኑ በቂ የፍራፍሬ ውጤቶች የሚቀርቡ ባለመሆኑና ከሌሎች አካባቢዎች የአትክልት ውጤቶች የሚመጡ በመሆኑ በአካባቢው በማምረት የከተማውን ፍላጎት ለመሸፈን በማሰብ የፍራፍሬ ልማት እያለሙ መሆኑ ተናግረዋል በ24 ሄክታር መሬት ላይ ማንጎ አቮካዶ ፓፓያ ወይን ቡና ብርቱካን በማልማት ለአካባቢው ማህበረሰብና ሆቴሎች እያቀረቡ መሆኑንም ይገልጻሉ አሁን ላይ እየለማ ያለው የአትክልት ሙሉ በሙሉ ፍሬ ማፍራት ሲጀምር ከአካባቢ ፍጀታ በላይ ይሆናል ያሉት ኃላፊው ለሌሎች አካባቢዎች ለመላክ እቅድ እንዳላቸውና ከዚህ ጎን ለጎን የንማነብ ስራ ለመሰማራት በእቅድ መያዛቸውን ተናግረዋል ጽፈት ቤቱ እያለማው ባለው አትክልትና ፍራፍሬ ልማት በአካባቢው ለሚገኙ 22ለት የህብረተሰብ ክፍሎች በቋሚነት የስራ እድል መፍጠሩንም ከጽህፈት ቤቱ የተገኘው መረጃ